ቀዳሜ መጋቤት 2 209 ዓ.ም ከምሽቱ ሁለት ሰዓት ገደማ አዲስ አበባ ኮልፌ ቀራኔው ክፍለ ከተማ ወረዳ አንድ በተለምዶ ቆሼ ተብሎ የሚጠራው አካባቢ ለሚኖሩ ነዋሪዎች ጭለማ ምሽት አባት ቤተሰቦቹ ጋር ሲመለስ ቤተሰቦቹን በህይወት ማግኘት ያልቻለበት ነገን በተስፋ ሲመለከቱ የነበሩ ህጻናት በአጭር የቀሩበት ወላድ ሴቶች ባልጋቸው ላይ ሆነው መለሱ አሸልቦ የቀሩበት የቁሻሻ ክምር መደርመስ አደጋ አደጋው ከተከሰተ በኋላ በህይወት የተረፉትን የማዳን ህይወታቸው ያለፉትን አስክሬን የማፈላለግ ስራ ተጠናክሮ ቀጥሏል የሟቾች ቁጥርም 113 መድረሱን የአዲስ አበባ ከተማ ከንቲባ ባድሪ ባኩማ በሰጡት መግለጫ አስታውቋል እስካሁን ባለኝ መረጃ የ ሶስት ሰዎች ህይወት አልፈዋል ከዚህ ውስጥ ሰላሳ ስምንት ወንዶች ናቸው ሰባ አምስት ደግሞ ሴቶች ናቸው ማለት ነው ህይወታቸው ያለፈው አሁንም ፍለጋው ቀጥሏል ቀድመን በለየ ነው ና እስካሁን ባለን መረጃ የፍለጋ ሂደቱ ወደ መጠናቀቁ የተቃረበ ነው የሚል ግምት ይዘናል አደጋው ጉዳት የደረሰባቸውን ወገኖችም በዘላቂነት ለማቋቋም የከተማው አስተዳደር እየሰራ እንደሚገኝ ከንቲባው ተናግረዋል በዘላቂነት ለማቋቋም ነዋሪዎቹ አንዱ የመጠለያ መለየት የ የት መጠለያ ልንሰጣቸው እንደምንችል ጥናት አንድ ኮሚቴ እኔ የምመራው ና በስሩ ደግሞ ሶስት ኮሚቴዎች የተደራጁት አካል አለ መጠለያ መለየት በዘላቂነት ኑሯቸውን ለማሻሻል የሚያስፈልገውን ሁሉ ለመስራት የሚያስችል ስራ ከህብረተሰቡ ጋር የሚሰራ ኮሚቴ አለ በከተማ ደረጃ ራሴ መረዋለሁ ከስሬ ደግሞ የዘላቂ የመጠለያ ስርአት የሚዘረጋ ግዛዊ ስራውን የሚሰራ የአስከሬን የማፈላለግ ስራ የሚሰራ እነዚህ ሶስቱ ኮሚቴዎች በተቀናጀ አኳን ድጋፍ መስጠት የሚፈልጉትን የህብረተሰብ ክፍሎች ጭምር በማንቀሳቀስ ሰፊ ስራ ነው ን ያለ ነው በተለይ የባንክ አካውንትም ተከፍቷል እርዳታ ማድረግ የሚፈልጉ ሰዎች በባንኩ አካውንት በኩል እርዳታ እንዲያደርጉ በዚህ አጋጣሚ መረጃ መስጠት ትፈልጋለሁ። የአደጋውን መንስ የማጣራት ስራ እንደሚካሄድም ከንቲባ ድሪ ማኩማ በመግለጫቸው ላይ ጠቁመዋል የአደጋውንም መንስ የሚያጠና አንድ ቡድን ከውጪም ልምድ ያላቸው ከቴክሳስ ዩኒቨርሲቲ ና ሀገር ውስጥ ከአዲስ አበባ ዩኒቨርሲቲ በተቀናጀ አኳን እንዲሰሩ የማድረግ ዝግጅትም እያረግንን ያለ ነው